ሐምሌ 30 አርብ ምሽት ከምሽቱ 3 ሰዓት ላይ በአኖይንቲንግ ቲቪ ቻናል ለፓርትነሮች ወይም 400 ዘር ለሚዘሩ ቅዱሳን የሚጸለይበት ልዩ ጊዜ ነው። ዛሬ በፊት ለፊታችሁ የመጣሁበት ዋንኛ ምክንያት አኖይንቲንግ ቲቪ ቻናል በቀጥታ ስርጭት ለያንዳንዳቸው በ400 ቁጥር ለሚዘሩ ሰዎችና እስከዛሬም ደግሞ በአጋርነት በታማኝነት ከእግዚአብሔር ሥራ ጋር የቀጠሉ ሰዎችን የምባርክበት ጊዜ ነው አለኝ እግዚአብሔር። ተዘጋጅቶ ዘሩን ወይም በ400 ቁጥር ላይ የተነገረውን መልእክት ልክ እንደዚህ በፖስታ አዘጋጅቶ ፊት ለፊቱ በእግዚአብሔር ፊት በመሰዊያ ላይ አስቀምጦ መልእክቱን ከሰማ በኋላ ከኔ ጋር ይጸልያል። ያ ሰው የሚያስደንቅ ሰማያዊና ምድራዊ በረከት በህይወቱ ላይ ይመጣል ብሎኛል ጌታ። እግዚአብሔር ሰው ዘርዝሩ ብሎ ሲናገር ዘርዘራ ከዛ እሱም ስራ የለውም እኔም ስራ የለኝም የተዘጋ በር ይከፈታል ብሎ ሲናገር ገና ቤት ሳንገባ ስልክ ተደውሎ ና ስራ ግባ ተብሎ ተጠራ። ሃሌሉያ። ሰው ስለ 400 ቁጥር ሲያስተምሩ ነበረ። ዘራው በሳምንት ውስጥ ማለት ነው ወደ 90 ምናምን ሺህ ብር በአንድ ያጠረፈበት ዘሩን ከዘራ በኋላ። አዎ የሚገርም እሱ ጋር ተመካከረ ይሄንን ዘር እንዝራልና እሱም ዘራ እኔም ዘራሁ። ከዘራን ቀን ጀምሮ በር ተከፈተልን። እግዚአብሔር ይመስገን። ከቤተሰብ ጋር ክርክር ነበር። ወንድሞቼና እህቶቼ የሆነ ቤት ነበርና ላንተ ይገባል ላንተ አይገባም ነበር። ያም በሙሉ ትቼ ቁጭ አልኩት። በቃ መጨረሻ ላይ የእግዚአብሔር ሰው ስለ 400 ብር ሲያወጁ ጧት ተነሳሁትና 400 ሲያስገባ ረስቼና ምንም ሳላስታውስ የቆየሁት ኑና አንተን ይገባልና ቤቱን ተረከባሉኝ። ከእውነቴ ዚጎ ውስጤ ሻግቶ ነበርኩ የምኖረው። ምስጤንም እጅልኝ አልፈልግም አልኩ። ከዛም በኋላ ጫቱን እየቃምኩ የዚህ ቻናል መጠና 400 ብር ዜሮ እንዲህ ከእንዲህ ያንን ነገር ትድናላችሁ ስለ ብኩር ብያየውና ከዚህ እስከ በራ ይርቅ ባንክ ቤቱ ወስጄ 400 ብር አስገብቼ መጣው። ጫቱ እዛ ላይ አለ። ጫቱን ተመልሼ እቀማለሁ ስል ጥርሴ ደነዘዘ። ቢራ ቤት ሄድኩ። ቢራም ልጠጣ ጀመርኩ። ክስባርድ አለኝ። ኧረ ይሄ ነገር ተይ እኔ አልጠጣም ብዬ ብሩን ነጻ ከፍዬ ሺሻ ቤት የሚከፈተው በ11 ተኩል አካባቢ ነው አካባቢያችን። እሱም ማቆያት ጀመርኩ። እሱ ጋም ሄድኩ። ሳብ ሲያረግ ጭሱ እስከሚወጣ ድረስ ቆየና ጭሱ ሲወጣ በህዝቡ መሃል አስተውከ በማህፀን የሚፈስ ፈሳሽ አለ። ያ ፈሳሽ ተቀየረ እና በሰዎች መሃል ምናምን እንዳልቀመጥ እንዳላመልክ ቃልም እንዳልሰማ ምናምን ሆነብኝ። ግን ያ ሆኖ ያለ ማለት ነው በቃ ከሰው ጋር ምናምን እንዳልጠጋ በቃ ብቻኛ ነው ያደረገኝ። ከዛ ያን እንዳለ ወደ ቤቴ ስመለስ ምናምን ፕሮግራሙ በስነ ስርዓት ነው ቤቴ ውስጥ የመከታተለው። ከዛ እንዲህ ያለ የእግዚአብሔር ሰው አንድ ቀን ዘርዝሩ በ400 ቁጥር ዘርዝሩ ያቀባት ከእኔ ላይ ያለው ቅባት ከእናንተ ጋር ይገናኛል ሲል እሺ ብዬ ያንን 400 ብር ዘርዘራሁኝ። ከዛ ጠፋ። በስነ ስርዓት በቃ ቸርች ማምለክ ጀመርኩ። ሰላሜ ሁሉ ተመለሰ። እግዚአብሔርን አመስግኑልኝ። የእግዚአብሔር ሰው አሁንም እንደዛው ዘርዝሩ ያሉ 400 ብር ዘርዝሩ ያሉ ሲያውጁ ዘሬን ዘርቼ ተመለስኩኝ። ስራ ፈትቼ ለአንድ አመት አለ ቤት ውስጥ ተኝቼ ነበር። ከስራ ተባረሬ በሶስተኛ ቀን ጎበዝ አይደለ እንዴ ስራ እኮ ትሰራለና ከኔ ጋራ ስራ ብሎ ረዳትነት ይዞኝ ወጣ። 11 ቀን ሰራሁኝ በረዳትነት። በ12ኛ ቀን ከ120 ብር ተከፋይነት ግንበኛው እኩል የ400 ብር ተከፋይ አረገኝ እግዚአብሔር። ሻሎም። የእግዚአብሔር ያምላካችን ስም የተባረከ ይሁን። የእግዚአብሔር ሰው ነው ይደረሰልኝ። በተለያየ ዓለም ያላችሁ የአኖይንቲንግ ቲቪ ቻናል ወዳጆች እንደምን አላችሁ? ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም በእያላችሁበት ሰላም ሰላም እላችሁ ወዳለሁ። እንግዲህ በተለያየ ጊዜ እግዚአብሔር አምላክ የሚሰራውን እግዚአብሔርን እጅ በዚህ እያያችሁ እግዚአብሔር ሕያውነትን እያረጋገጣችሁ ከእግዚአብሔር ጋር እየፈሰሳችሁ እግዚአብሔር አሰራርና አደራረግ እየተደነቃችሁ ያላችሁ ውድ የአኖይንቲንግ ቲቪ ቻናል ቤተሰቦችና ፓርትነር ወይም አጋሮች ሁላችሁንም በእውነት እግዚአብሔር አምላክ ይባርካችሁ። ተባረኩ ማለት እወዳለሁ። ዛሬ በፊት ለፊታችሁ የመጣሁበት ዋንኛ ምክንያት አኖይንቲንግ ቲቪ ቻናል በቀጥታ ስርጭት ለእያንዳንዳቸው በ400 ቁጥር ለሚዘሩ ሰዎችና እስከዛሬም ደግሞ በአጋርነት በታማኝነት ከእግዚአብሔር ሥራ ጋር የቀጠሉ ሰዎችን የምባርክበት ትልቅ
ትላልቅ ብሬክስሩ ወይም ደግሞ ትላልቅ የሆኑ በረከቶችን የማድርግበት ጊዜ ነው አለኝ እግዚአብሔር። ከእግዚአብሔር በሰማሁት ድምጽ መሰረት የትኛውም አስቸጋሪ ነገር ከላያችሁ ላይ የሚሰበርበት የቀጥታ ስርጭት ምሽታችን 400 ቁጥር የሚለውን መልእክት ሰምታችሁ 400 ብር ዘርታችሁ የኛን ያገልግሎት ጥሪ ተቀብላችሁ ወይም ደግሞ ባገልግሎታችን ላይ አጋር በመሆን ለረጅም ጊዜ ከኛ ጋር የነበራችሁ ሰዎች ታውቃላችሁ እግዚአብሔር አምላክ ስሙ ይባረክ ብዙ ነገር እንደሆነላችሁ። በቀጥታ ስርጭት እቤታችሁ እንደተቀመጣችሁ ዘሮቻችሁን ሁል ጊዜ እንደምታደርጉት ይሄንን 400 ቁጥር ይዛችሁ በቀጥታ ባላችሁበት ሆናችሁ የሚተላለፈውን የቀጥታ ስርጭት ፕሮግራም ልክ እንደዚህ በፖስታ በ400 ቁጥር የምትዘሩትን ዘር በእጆቻችሁ ይዛችሁ ፖስታዎቻችሁን ይዛችሁ ከእግዚአብሔር ጋራ በምትፈልጉት ጉዳይ ላይ አጀንዳ ላይ ጽፋችሁ 1 2 3 4 ብላችሁ በወረቀት ጽፋችሁ እግዚአብሔር እንዲያረጋግላችሁ የምትፈልጉትን በበረከት በፈውስ እግዚአብሔር አምላክ እንዲደርሳችሁ በምትፈልጉት ሁሉ ላይ እግዚአብሔር አምላክ የዛን ለት ምሽት በቀጥታ ቃል አወጣለሁ ዘሮቻችሁን እንድትይዙ በዛን ቀንም እንድጸልይ ከዛ በኋላ እግዚአብሔር አምላክ በህይወታችሁ አይታችሁ የማታቆትን እንግዳ ነገር እንደሚያደርግ እግዚአብሔር ተናግሮኛል። ተዘጋጅቶ ዘሩን ወይም በ400 ቁጥር ላይ የተነገረውን መልእክት ልክ እንደዚህ በፖስታ አዘጋጅቶ ፊት ለፊቱ በእግዚአብሔር ፊት በመሰዊያ ላይ አስቀምጦ መልእክቱን ከሰማ በኋላ ከኔ ጋር ይጸልያል ያ ሰው የሚያስደንቅ ሰማያዊና ምድራዊ በረከት በህይወቱ ላይ ይመጣል ብሎኛል ጌታ። ስለዚህ ለመላው ቤተኛውም የኢትዮጵያ ክልል ላላችሁ አጋሮቻችን እንዲሁም 400 ቁጥርን እያያችሁ በተደጋጋሚ ወደ ባንክ ሄዳችሁ ለእግዚአብሔር ቤት ስራ ወደ ቤተክርስቲያኒቱ ጎተራ ውስጥ ያስገባችሁ ሁላችሁንም እንደገና ላበረታታችሁ ወዳለሁ ዘሮቻችሁን ትይዛላችሁ በዛን ቀን ቃል አወጣለሁ ልክ ዘራችሁን እንደያዛችሁ እዛው ጸልያለሁ ምሽቱን ከእግዚአብሔር ጋር ካሳለፋችሁ በኋላ በንጋታው ቀዳሜ ሄዳችሁ ዘራችሁን ትዘራላችሁ አቅራቢያችሁ ባለው በየትኛውም ባንክ ቤተክርስቲያኒቱ በከፈተችው የቤተክርስቲያን አካውንት ውስጥ ሄዳችሁ ታስገባላችሁ። እግዚአብሔር ይባረክ። በዚያን ቀን የታመሙ ሰዎች ቋጠሮ ያለባቸው ሰዎች እኔ እዚህ በቀጥታ ስርጭት ቃል አወጣለሁ እግዚአብሔር አምላክ ተአምራት ያደርጋል። ይሄን ስታረጉ አምናችሁ እንድታደርጉ ሁላችሁንም ማሳሰብ ፈልጋለሁ። በቀጥታ ስርጭት እንገናኛለን። ዘሮቻችሁ ልክ እንደዚህ ያዙ። መላው የአኖይንቲንግ ቲቪ ቻናል ፓርትነሮችና አጋሮች እንዲሁም ደግሞ አዲስ እኔም አጋር መሆን ፈልጋለሁ የምትሉ በዚህ አጋጣሚ ፖስታዎቻችሁ ላይ ወይም ደግሞ አጋር ለመሆን የምትይዙትን ዘሮቻችሁን እንደዚህ ያዙ። 3 ሰዓት ከምሽቱ አርብ ቀን ጠብቁኝ። እግዚአብሔር አምላክ ስሙ ይባረክ። የሚሰራውን ታያላችሁ። ለሚያምን ሁሉ ይቻላል። ዘሮቻችሁ ውስጥ የናንተ ላብ የናንተ አቅም የናንተ ጊዜ አለ። ለዚህ ነው በእግዚአብሔር ፊት ስትዘሩ ወደ መሰዊያ ስታመጡት እግዚአብሔር አምላክ በዚህ ዘር ውስጥ እናንተን የሚፈውሰው ለናንተ በረከት የሚያረጋው ለናንተ ትልልቅ ተአምራቶች የሚያረጋው የናንተ ስለሆነ ስለዚህ ለእግዚአብሔር ቤት ስራ የሚሆነውን ዘሮቻችሁን ያዙ። እግዚአብሔር አምላክ ድንቅ ነገር ያረጋላችኋል። እግዚአብሔር አምላክ ይባርካችሁ። ከቀሪው የአኖይንቲንግ ቲቪ ቻናል ፕሮግራም ጋር መልካም ቆይታ። ተባረኩ። God bless you. ሐምሌ 30 እለተ አርብ ምሽት 3 ሰዓት ላይ በአኖይንቲንግ ቲቪ ቻናል ለእያንዳንዱ የአኖይንቲንግ ቲቪ ቻናል ፓርትነር ወይንም ደግሞ በ400 ቁጥር ዘር ላይ ለምትዘሩ ቅዱሳን በሙሉ የእግዚአብሔር ሰው ነቢይ ደረሰ ላቀው በቀጥታ ስርጭት በላይቭ የሚጸልይበት ልዩ ጊዜ ነው። ሁላችሁም የ400 ዘራችሁን በፖስታ በመያዝ በዚህ እለት ይጠብቁን። ሐምሌ 30 እለተ አርብ ምሽት 3 ሰዓት ላይ በአኖይንቲንግ ቲቪ ቻናል ይጠብቁን። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።